ለመግቢያ እንዲሆነን ራይ ምራፍ 21 ቁጥር 2ን አንብበይ ከቁጥር 9 ጀምሮ እናነባለን። ራይ 21 ቁጥር 2 ቅድስቲቱ ባንድነት ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው። ቁጥር 9 ሰባቱም ኋለኛዎቹ መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህና የበጉን ማ መስት ሙሽራይቱን አሳያለሁ ብሎ ተናገረኝ። በመንፈስም ወደ ታላቅ ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር የሞላባት ቅድስቲቱን ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ከማይነበበው እናንተን ነው ማስነበበው በኋላም ላይ እንደ እንደሱ አይነ ድንጋይ ሆኖ እንደ ብርሌ የጠራ ነበር። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆቹም 12 መላእክት ቆሙ። የ12ቱም የእስራኤል ነገዶች ልጆች ነገዶች ስሞች ተጽፈውባቸው ነበር። በምስራቅ 3 ደጆች፣ በሰሜን 3 ደጆች፣ በደቡብ 3 ደጆች፣ በምዕራብም 3 ደጆች ነበሩ። ለከተማይቱ ቅጥር 12 መሰረቶች ነበሯት። በእነሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። አሜን አሜን። እግዚአብሔር ይባርካችሁ። እንቀመጣለን። አሜሪካ ከመምጣታችሁ በፊት ስንቶቻችሁ ስለ አሜሪካ ትንሽ አጥንታችኋል? ስለምትመጡት የምትመጡበት ሀገር እንግዲህ ምናልባት በቅርብ የመጣችሁ ብዙ ቴክኖሎጂም አለ። እንደ ድሮም እንኳን ቢሆን ቪዲዮም ጋዜጣ ላይም ያነበብን ስለ አሜሪካን ሀገር የነበረን ነገር በተለይ ደግሞ ፕሮሰስ ከጀመረን በኋላ የነበረው የልብ ናፍቆት ጉጉት ወይ ዲናይ ወይ ማለት ሪጀክት ያደርጉኝ ቪዛ ይከለክሉኝ ኢንተርቪው ወጥቆን ብዙ ነገር አስበናል አይደል እንዴ? እንደሱ ይመስለኛል እንደሱ ይመስለኛል። እኔ ዞሬ ነው የመጣሁት ተሽከርክሬ ማለት ነው። በቀጥታ ከልክለውኝ ማለት ነው። በኬንያ ርጌ በካናዳ ርጌ በዚህ በኩል ነው የመጣሁት እና እናቃለን። በተለይ ደግሞ አንድ ማውቆ ጓደኛ የነበረ በጣም የሚያሳዝነው እስካሁን አገር ቤት ነው ያለው። ስለ አሜሪካን 50 ስቴቶቹን ሁሉ ያቃቸዋል ከነ ከተማዎቹ። እሱ ብቻ መሰላችሁ ያኔ እስከ 41ኛ ፕሬዝዳንት ነበር ያለው። እስከ 41ኛው ፕሬዝዳንት ድረስ ነው እስከ 40ኛው ፕሬዝዳንት ድረስ በስም ያቃቸው ነው። እንዴት ነው ስለው እንዴ ሄኮ የወደፊት አገሬ ነው ምኖርበት። እግዚአብሔር ይባርክ። አንድ ቀን ትመጣለህ ብዬ አስባለሁ። እግዚአብሔር በሮችን ይከፍታል ማለት ነው። የመጡ ደግሞ እዚህም የመጡ ያገኙኛሉ። በጣም ብዙ ነገርን የሚያውቁ ማለት ነው በእያንዳንዱ። እኔ ፓሲፊክ እና አትላንቲክ ግራና ቀኝዋን የገበባት አገር መሆኗን አላቅም ነበር ሆነስት ላይ ያው በእንትን ጂኦግራፊ ትንሽ ተምሬያለሁ እና ብዙ ግን ማቃቸው አንዳንድ ነገሮች ነበሩ። አትሊስት ከተሳለው ስዕል ከሚላክልን ፎቶ አይደለም ከዚህ ከሚመጣልን ነገር ያ ከሚላክልን ደግሞ ያ ዳጎስ ያለው ምንድን ነው አዎ እንዴት አወቃችሁ? ሳልናገር ዶላር ነው ያሉት ያልሰማችሁ በሚዲያ ያላችሁ ማለት ነው። ብቻ በብዙ ነገር እንሰማለን እና በሰማን ባወቅን ቁጥር ልባችን በዛ ይያዛል እና በዚህ ዘመን ብዙ ነገራችን ምድራዊ ነገር ላይ ስለሆነ ስለ ኢየሩሳሌምንም አይ ቲንክ ስለማን ሰማ ነው ብዬ ላስብ ወይ ስለማን ዘምር ነው ስለማን ናቅ ነውና የወደፊት ቤታችን አሜሪካ መተናል። ምናልባት 20 አመት 30 40 አመት 50 60 ብንኖር ነው አይደል? ከዛ በላይ አንኖርም። እዚ ምድር ላይ 100 አመትም ቢሆን እሺ አሳነስከው እንዳትሉኝ ብዬ ነው። ከዘላለም እስከ ዘላለም የምንኖርበት ቤት ነው መጽሐፍ ቅዱስ የሚና ጌታ ራሱ የተጻፈው ነው ጊዜ ወስዶ። ስለዚህ ቻ ነገር አሁን ሁለት ምዕራፍ ሁሉ የመጨረሻ እንደው መጽሐፍ ቅዱስ ሲደመደም መጨረሻ ላይ የሚነገር ነገር በጣም አስፈላጊ የሆነ ነገር ነው። የመጽሐፍ ቅዱስ መጨረሻው መጀመሪያው እንዳወቅ ነው መጨረሻው ምንድነው? ይሄ የዘላለም ቤታችን አዲስ ሰማይ አዲስ ምድር አዲስቱ ኢየሩሳሌም ዛሬ አብረን እናነሳት ናት። እና አንዳንዴ ካለማወቅም ነው ብለን ካሰብን እሺ አሁን እየተማርን ነው እያወቅን ነው። ዛሬ የምናቀው ሙቀት ህይወታችንን ይለውጣል ብዬ አምናለሁ። አምናለን የወደፊት ቤታችን ነው የዘላለም መኖሪያ ቤታችን ነው። ስለዚህ ስለ ምድራችን ልናቅ ይገባል። አሁን እግዚአብሔር እዚህ ገልጦልን ዮሐንስን አሳይቶት ጻፍ አትሸፍነው ግለጠው ለህዝብ ሁሉ ተናገር ህዝብ ሁሉ ይወቅ በየትውልዱ ያለው ይወቅ ብሎ የተገለጠ ምስጢር ነው
دروم دانيال شافنو يتبالانو لنيا يتغلطانو نا زاري سلا ديسيتو يروساليم نو يمنايو بزو نغر نو يمنايو سفي نغر نو يتصافو تولو تولو يالن نيهدالن تايم لاينون الغبام نيكست ويك هاي ولتن سنجمر تايم لاي بدم نغبالن نا اديسيتو يروساليم نا راي 21 5 لاي يزاري 8 سنجمر بزوفانو لاي يتقمطاو انه هو هولون منارغالو عليه አዲስ አደርጋለሁ አለ ደግሞም ይቃል የታመነና ወነተኛ ስለሆነ ጻፈው ሁሉን አዲስ አደርጋለሁ ዛብየር በመጨረሻው ዘመን በኢሳይያስም ተናግሯል ሁሉን ነገር እንደገና አዲስ ሊያረግ ነው ዘፍጥረት ላይ የጀመረው አዲስ ነገር ዘፍጥረት 1 እና 2 ላይ ኃጢያት 3 ላይ ገባና ተበላሸበት ምድር ተረገመች አሁን በክርስቶስ ኢየሱስ ተሐድሶ ካመጣ በኋላ ራይ 21 እና 22 ላይ ሌላ አዲስ ፍጥረት ነው ይሄ ሰማይና ምድር ተቀቅለው ያልፋሉ በኃጢያት ስለወደቁ አዲስ ሰማይ አዲስ ምድር ይመጣል አዲስ ሰማይና አዲስ ምድር ላይ ደግሞ የምትወርድ አዲስ ከተማ አለች ባለፈው ሳምንት አዲስ ሰማይና አዲስ ምድርን አይተናል ዛሬ ደግሞ አዲስቱን ኢየሩሳሌም እናያለን አዲስቱን ኢየሩሳሌም ቁጥር 2 ላይ በጣም ደስ የሚል ቃል ነው ይሄንን እዩ ቅድስቱ ከተማ ራፋያን ቁጥር 2 አዲስቱ ኢየሩሳሌም ለባሏ እንደ ተዋበች ምን ሙሽራ ተዘጋይታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየዋል ቤተክርስቲያን እንደ ሙሽራ አይደለችም ቤተክርስቲያን የክርስቶስ ሙሽራ ናት እቺ ግን አዲስቱ ኢየሩሳሌም እንደ ሙሽራ ምን ሆናለች ተውባለች አምራለች ስሞኒዮ ቅድስቱ ከተማ ላይ የተለየች ከተማ ናት እሷን የሚመስል ከተማ የለም አዲስቱ ማ ኢየሩሳሌም በመድራችን ላይ አሁንም አለች ኢየሩሳሌም ኢየሩሳሌም አለች የት ሀገር ነው እስራኤል ሀገር ውስጥ አለች እቺ አዲስቱ ደግሞ ኢየሩሳሌም ኢየሱስ ክርስቶስ የሚነክስባት በዳዊት ዙፋን የሚቀመጥባት በነገራችን ላይ ኢየሩሳሌም ማለት የሰላም ከተማ የሰላም አገር ማለት ነው እቺ አዲስቱ ኢየሩሳሌም ከሰማይ ተወርዳለች ከሰማይ ከእግዚአብሔር ዘንድ ተዘጋይታ ወደ ምድር ተወርዳለች አልቃለች ተሰርታ አልቃለች ተዘጋይታ አልቃለች የምትመጣው ደግሞ ከሰማይ ነው ከእግዚአብሔር ዘንድ ባለፈው ካየ ነው ከሶስተኛው ሰማይ እግዚአብሔር ራሱ ያዘጋጃት የማንም የሰው እጅ የሌለባት ተዘጋይታ ስትወርዳየው ዮሐንስን ሲማምሯችሁ ሳሉት ፍጥሞ ደስተይት ላይ ቁጭ ብሎ ሲመለከት ትልቅ ከተማ ከሰማይ ስትወርድ አየው ስለዚህ ከተማ ዮሐንስ የተናገረው ነው ብዙ ነው ጥልቅ ነገር ያለው አትሊስት 10 ዋና ዋና ነገር ቶሎ ቶሎ ላሳያችሁ 10ንም ታሳውሳላችሁ ምን እምነት የለኝም እንትን ካለን ቪዲዮውን ማየት እንችላለን የሚቀዳውን ግን እንዴት ዮሐንስ ይሄን ሁሉ ጊዜ ወስቶ ጌታም ስለ ዮሐንስ እኛም እንድናቀ የጠራው ነገር ነው እነዚህ 10 ነገሮች በመድራችን ላይ ካሉት ከተማዎች አዲስ አበባ በሉት ካልካታ በሉት ኒውዮርክ በሉት ሎስ አንጀለስ በሉት ሌሎችም ቤጂንግም በሉት ትልልቅ ሜዥያም ዩሮፓም ሳን ፓውሎ ነው ምናምንም በሉት ማንንም ምድር ላይ በዚህ ምድር ላይ ካሉት ከተሞች የሚለያት 10 ዋና ዋና ነገሮች አሉ። ይሄንን ነው አብረን እናየው ኢየሩሳሌም 10 መለያ ባህሪያቶችን እናያለን። አንደኛ እቺ ከተማ ከሰማይ የወረደች ከተማ ናት አዲስቱ ከተማ ከሰማይ የወረደች ናት ከምድር የበቀለች አይደለችም ከተማዎች ከምድር ቤዝመንት መሰረት ይሰራና ወደ ላይ ነው አይደለም እቺ ግን ከላይ የወረደች ከተማ ናት ቁጥር 9 ላይ ሰባቱ የመጨረሻ መቅሰፍቶች የሞሉባቸው ሰባቱን ጽዋይ ከያዙት ከሰባቱ መላእክት አንዱ መጥቶ ና የበጉ ሚስት የሆነችውን ሙሽራ እንደ ሙሽራ የሆነችው ከተማ ናት እቺ ግን የበጉ ሚስት የሆነችው ሙሽራ ማን ናት ቤተክርስቲያን አሳያለሁ አስል ላይ በመንፈስም ወደ አንድ ትልቅ ረጅም ተራራ ወስዶኝ ቅድስቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ ቁጥር 9 ላይ ደግሞታል እነዚህ ሰባቱ መክሰፍት ያዙ ሰባት መላእክት አይተናል አይደል በመጨረሻው በመንደር ላይ ያፈሰሱት ከነሱ አንዱ ና አለኝና በመንፈስ ይዞኝ ወደ ትልቅ ተራራ ላይ ወሰደኝ ከዛ እዚህ ትልቅ ተራራ ላይ እቺ ቅድስቱ ከተማ አዲስቱ ኢየሩሳሌም ከሰማይ እግዚአብሔር ካለበት ሰማይ ስትወርድ አሳየኝ ይላል እና እቺ ከተማ ሚለያት ከሰማይ የወረደች ከተማ ናት ራሊስ ከመድር የበቀለች ከተማ ናት አይደል ማንንም ከሰማይ የወረደ ከተማ የለም አሁን ራሷ እስራኤል ያለችው ኢየሩሳሌም ከሰማይ ነው የወረደችው
نو كم دري بكالتش نات إيش كذا ما كسماي يوردتش نداوم كسماي سيبال كذي كدمناو سايون كواكبتم كالوبت سايون سوستنياو سماي يا ما يتيار لبت يروساليم كسماي كما زندنا ميلو كإخزابير زند إخزابير كمين أوربت كإخزابير زند يوردتش كتمانات إخزابير راسو يسرات كتمانات جيتات زيلا شوال لباچو اي تاوك هيدالو سيل دنغتو لباچو اي تاوك باغزابير منو بنيم منو بابا تيبيت بزو منوريا ال متقالو دغمي ودزا دمو وسداچو الله بلوال جيتا دغمي متال انا هي 2000 عامت نو يفجهو انا جيتا راسو ميسراو 2000 عامت ميفجهو بيت من اينت نو باجت اتو نو وينم مندنو ساريوچو ليلا نغر هونو نو عين يالايات جورو يالسما كغزابير اغزابير يسرعو اندي سماينا مدرن اغزابير يسرعو ايتوارچو الله ادلم انه ملكام نبر بلو يتناغرو وب يهونچ اگر كسماي كتما عالچن كبر لغزابير يوم كسماي يوردچ كتمانات ولتنيا بكبر يتمولاچ كتمانات اوف كورس ككبر املاك اج يتسرعچنات قطر 11 نيو ارسوام بغزابير كبر من تارق نبر تابرا نبر يبرهانو دمكت اجيك اندى كبرة دنگاي اندى عم ببولن يهين اياس ايد اندى مستاوت يتارا نبر يكبرة دنگاي نو بلاچو منو ينسون سبيسي تبالو يميا برا نبر ميقابانن اندى مستاوت يتارا نبر يميان سباروك نبر بغزابير كبر تابرا نبر بسو كبر ايدلم بسو كبر ايدلم كايواچو كتما بتام امبرس يارگين يسو سرا اندزي يسرالو اي كالگوت نو زي ماگر اللهونا ناند كتما نو لاس بيگاس ماتا ماتا كيداچو مالتنا سانديياغو بتام مودو اگر نو دسميل كتما نو بيشگا يله نو اندزي گن ብዙ የአውሮፓ ሀገሮችን አላየውም ለወዳደር አልችልም ግን ዱባይ የምትባለው ሀገር በጣም አስገርማኛለች በኋላ አንድ ረጅም ሰማይ ተቀስ ስለሆነ ህንጻ እነግራቸዋለሁ የሚያምር ከተማ ነው ውብ ከተማ ነው እዛ በድረ በዳ ላይ የተሰራ ከተማ ነው የሰው እጅ ስራ ክብር የምናይበት ከተማ ነው እቺ ከእግዚአብሔር ዘንድ የመጣች በእግዚአብሔር ክብር ይተሞልታ መታበራ كتمانات اغزابير راسو يسرات كتمانات بكبر يتمولاش كتمانات مانم ميمس بمدر كتما لنامساسلو مانشل ايتنو ماناقو كبر يالبات كتمانات نا سلازي نو باولوس بسماي هيجي يايوت نغر بسو قانقوا لمناغر اجيك اسشغاري نبر بلو بالفو سامنت يايي نو مانم ليغلصو ايتشلم يالو يوحنس انده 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 يالا يموكراو نو ايو ايتاچو الادي يبرهانو دمكت اجيك بلو اندى مندن يالو اندى كبرة دنگاي كزاي ليا ليلا نگر سلا ليلونو ليلاس اندى اياس بيد اندى مستاوت مندى مستاوت نو ايدرلم دنگاي نو ايدرلم اندى يمسل نبر بكا بمدراوي قوانقوا سياودا درو يايو نگر كمدراوي قوانقوا سياودا درو بكا اندى مستاوت نو ليلا ملو بلنو يلم بمدر لاي تايتو يماي تاوك معدن تايتو يماي كبر نو يايو جن بمدر اي قوانقوا سياسكمت مالتنا سياسكمت اندى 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 يالاچو نو اون انداندي ازي اندا نغر ماي غبان نغر تكنولوجي لاي اي تي لاي يالو منيم يالو اون ازي ما وراو نغر يالمنم نغر مدرولو سيدرس انديت نو ميدرسو منام بلاچو اتيقو بوالا الناسو አሁን ሊያስረዱን በጣም የኛም ነገር ስለሚቸግራቸው በቃ ይሆነ አሁን እንደዚህ ብላስብ እንደ በቃ እንደዚህ ነው ብለው እንደው መሬት ወርደው ሊያስረዱን ይሞክራሉ አንድ 5 6 ከደገሙ ባይገባን በቃ ገብቶኛል በቃ እንላቸው አይደለም ይገባ እንደገባን እንሆናለን አይደለም እና ዮሐንስም እንደ ከተማይቱ ማሁን እንደ በሰርግ ሲያስቀምጣት በቃ ለባሏ ተሸልማ እንደ ተዘጋጀች ሙሽራ በቃ እንደሱ ነው ስለ ሙሽራ ያቃሉ ስለሚዘጋጁ ስለ መስታወት ያቃሉ ስለ ከበረ ድንጋይ ያቃሉ በቃ እነሱ ነው ነው ቃል እንዳጣና ያለን በክብር የተሞላች ከተማናት ሁለተኛ ሶስተኛ አዲስቱ ኢየሩሳሌም 12 በሮች ያሏት ከተማናት 12 በሮች ቁጥር 12 ነው ምራፍ 21 ራእይ
አስራሁለት በሮች የነበሩባት ትልቅና ረጅም ቅጥር የነበረባት በሮቿ ላይ አስራሁለት መላእክት ቆመዋል። የአስራሁለቱ የእስራኤል ነገዶች ስም ተጽፎ ነበር። የአስራሁለቱ ነገዶች ስም በምስራቅ ሶስት በሮች፣ በሰሜን ሶስት በሮች፣ በደቡብ ሶስት በሮች፣ በምዕራብ ሶስት በሮች ነበሩ። አራት ማዕዘን ናት። ስናይ መሰረቷ አራት ማዕዘን ነው። በእያንዳንዱ ማዕዘን ሶስት ሶስት በሮች፣ በአንድ ላይ 12 በሮች ነበሯት። ጥልቅ ከተማ ናት። በ12ቱ በር ላይ ደግሞ በእያንዳንዱ በር ላይ አንዳንድ መላእክት ቆመዋል። ክብር ዘበኛ እንደሆኑ ማላውቅም፣ ከተማይቱን ጠባቂ ከማን ይጠብቃሉ? እንዳን ሌቦች፣ ወንበዴዎች ምናምን እዛ ከተማ አይገቡም። ግን ያው የቤተ መንግስት ስርዓት ታቀላቸው አይደለ? ቤተ ማንንም ይሁን ማንንም የቤተ መንግስት ስርዓት ነው። መላእክት ናቸው እነዚህ በሮችን የሚጠብቁት። የሚገርማችሁ ደግሞ እነዚህ በሮች የ12ቱ ነገዶች ስም ተጽፎባቸዋል። 12ቱ ነገዶች ስም ተጽፎባቸው እያንዳንዱ ነገድ። ባለፈው የታበርናክልን የመገናኛውን ድንኳን ስንማር አይተናል አይደል? አሰላለፋቸው በምስራቅ በምዕራብ በሰሜን በደቡብ አሰላለፋቸው እንደ ህዝብ ቁጥር እንደውም ክሮስ አይነት ሼፕ እንዳረገ እና ምናልባትም የነዚህ ማቀማመጥ እንደዛ ሳይሆን አይቀርም ብሎ ያምናሉ። በእያንዳንዱ በር ነገዶቹ በበራቸው በቁጥራቸው ሲቀመጡ ሼፕ የሚያደርጉትን እናያለን። 12 በሮች ነበሩ። የ12ቱ በሮች ዘበኞች ማለት ወይንም ጠባቂዎች፣ ይቅርታ ዘበኞች ማለት ትንሽ ለመላእክት ከብዳል፣ ፌር አይደለም። ጠባቂዎች እሺ ነበሩ መላእክቶች። በፍቅር ነው፣ አገልግሎት ነው፣ እግዚአብሔርን አገልግሎት። የ12ቱ ነገዶች ስም ተጽፎባቸው ነበር። 12 በሮች ነበሯት። 12 በሮች ነበሯት። የ12ቱ በሮች የእስራኤል ነገዶች ስም ምናልባትም የብሉይ ኪዳንን የሚወክሉ ነው ማለት ትችላላችሁ። ምክንያቱም በኋላ ስንመጣ አራተኛው 12 መሰረቶች ያሏት ከተማ ነበር። 12 መሰረቶች፣ 12 በሮች ያሏት፣ መሰረቶቿ ደግሞ 12 መሰረቶች ያሏት ናት። ቁጥር 14 ላይ የከተማይቱ ቁጥር 12 መሰረቶች ነበሯት። በእነሱም ላይ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። አሃ በበሮቹ ላይ የ12ቱ የእስራኤል ነገዶች ስም ተጽፏል። በመሰረቷ ላይ ደግሞ የ12ቱ የበጉ ሐዋርያት ስም ተጽፏል። እና በጣም ላንሰላስል መኮርኩና በዚህ ጠዋት ተነስቼ በጣም የሚገርማችሁ 12ቱ ሐዋርያትን ልጥራ ብዬ እኮ አቃተኝ። 12ቱ ነገድም እስቲ አሁን 12ቱ ነገድ ትዝ የሚላችሁ ያላችሁ 12ቱ ከማን ነው? ከመምህሩ ደቀ መዝሙሩ 12ቱ ኦኬ። ብቻ 12ቱ የብሉይ ኪዳን ነገዶች ካልን 12ቱ የአዲስ ኪዳን ሐዋርያት ካልደባለቀን 12ቱ የብሉይ ኪዳን ሐዋርያት 12ቱ የአዲስ ኪዳን ነገዶች ካላልን ጥሩ ነው አይደለም? 12ቱ የብሉይ ኪዳን ነገዶች እነሱ በእያንዳንዱ በሮች ላይ ስማቸው ተጽፈዋል። 12ቱ የአዲስ ኪዳን ደግሞ ሐዋርያት በመሰረቶች ላይ ስማቸው ተጽፈዋል። ይሄ የሚያሳየው እቺ ከተማ የብሉይ ኪዳንንም ቅዱሳን የአዲስ ኪዳንንም ቅዱሳን የምትወክል ናት። የሁላችን መኖሪያ ናት። አንዳንድ የመጽሐፍ ቅዱስ አስተማሪ እንደሚናገሩ ንጥቀት ላይ ዮሐንስ ራእይ 4 ላይ ስናይ በዙፋኑ ስፍራ ስንት ሽማግሌዎች ነበሩ? አክሊል ያሉ 24 ሽማግሌዎች ነበሩ። 24 ምናልባትም 12ቱ የብሉይ ኪዳንን 12ቱ የኒው ቴስታመንትን የሚወክሉ ናቸው። አንዳንዶች ጠቅላላ 24ቱም ቤተ ክርስቲያን ናት ይላሉ። ግን 12ቱ ሐዋርያትን 12ቱ አዲስ ኪዳንን የሚወክሉ የሚለው ጥሩ ነው፣ ብዙም ሰዎች ስለሚደግፉት ማለት ነው። እዚህም ላይ ስንመጣ ከተማይቱ በሮቿ በ12ቱ ነገድ መሰረቶቿ በ12ቱ ሐዋርያ የተመሰረተች ናት። ውብ አገር ናት። ሁሉንም የምትይዝ ናት። ሁሉንም የብሉዩንም የአዲሱንም አይሁዱንም አሕዛቡንም የምትይዝ ናት። አራተኛው 12 መሰረቶች ያሏት ከተማ ናት። አምስተኛው የሚገርም ነገር ነው። ስፋቷ እርዝመቷና ከፍታዋ እኩል የሆነች ከተማ ናት። ስፋቱ ይሄ ኦኬ። ይህንን አሁን ይሄ እርዝመት ብንለው ይሄንን ቤት እዛ ያለው እርዝመት ብንለው በዚህ ጎን ያለው ደግሞ ምንድን ነው ስፋት ብንለው ከመሬት እስከ ጣራ ያለው ምንድን ነው ከፍታ ነው፣ ቁመት ነው። እና ሁሉ ሳይዟ እኩል የሆነ ነው። እንደ ኪዩብ ማለት ነው፣ እንደ ኪዩብ ናት። ቁጥር 15 ከእኔ ጋር ይነጋገር የነበረው መላእክት
የከተማይቱ በሮች ቅጥር የሚለካበትን የወርቅ ዘንግ ነበረው መልአኩ መልአኪያ ነበረው ቁጥር 19 ከተማይቱ ርዝመቷና ስፋቷ እኩል ሆኖ ርዝመቷና ስፋቷ እኩል ሆኖ ምን ነበር አራት ማዕዘን ነበረች እርሱም ከተማይቱን በዘንጉ ለካ ርዝመቷም 12000 ምራፍ ሆነ ስፋትና ከፍታዋም እንዲሁ ነው እኩል ነው ማለት ነው እንደ ርዝመቷ ነው ስፋትና ከፍታዋ ደግሞ የከተማይቱ ቁጥር ለካ ርዝመቷም የመላእክ መልአኪያ በሆነው በሰው መልአኪያ 144 ክንድ ነበር 12 በ12 ነው አይ ቲንክ 144 ኦኬ መልአኩ ስለዚህ ሲናገር ለካ ስፋትና ርዝመቷ እኩል ነበር ምንድነው የሚባለው ይሄ ሬክታንግል ነው የሚባለው ስኩዌር ነው የሚባለው ኦኬ አራት ማዕዘን ይላል አዎ አራት ማዕዘን ነው እንትም ስኩዌርም ሬክታንግልም አራት ማዕዘን ሊሆን ይችላል ግን እኩል በኩል የሆነ ሳይዝ ስኩዌር ነው መሰረቷ አራት ማዕዘን ነው ወርዱም ወይንም ደግሞ ስፋቱም እኩል ነው ይሄ ብቻ ሳይሆን ርዝማኔው ደግሞ ወደ ላይም ያለው ርዝማኔ እንደ ስፋቷና እንደ ርዝመቷ ነው ያለው ከፍታዋ ማለት ነው እና ኪዩብ ናት ገብቶሻል አይደል ኪዩብ ናት እቺ ከተማ እዚ ላይ ምሳሌ ለማምጣት ሞክር ያለው በእያንዳንዱ ሳይድ 3 3 በር ያላት 12 በር ዙሪያዋን ስፋቷም ርዝመቷም ቁመቷም እኩል የሆነ ናት 12000 ምዕራፍ እሱ ምን ማለት እንደሆነ በኋላ እንመጣለን 1500 ማይልስ ማለት ነው ምን ያህል ሰፊ እንደሆነ በኋላ እናያለን ትልቅ ከተማ ናት እና 1500 ማይልስ ወርዱ ስፋቱ ቁመቱ ወደ ላይ 1500 ማይል ከኒውዮርክ እስከ ሎስ አንጀለስ እንት ነው 3000 ነው 3000 ማይል ኦኬ የዚህን ከተማ ትልቅነት ማየት እንችላለን ከአንድ ስቴት ወደ አንድ ስቴት ይሄ 1500 ማይልስ ያለ ነው ኦኬ በዘመናችን ቀደም እንመጣበታለን ያልኩት በርጅ ካሊፋ የሚባለው አይ ቲንክ አንዳንድ ቦታ ከዚህ በኋላ ከተሰራ አላቅም ትልቁ ሰማይ ጠቀስ ህንጻ የተባለው ይሄ ነው the tallest building in the world 828 ሜትር ነው ወይንም 2716 ፊት ነው 828 ሜትር ወደ ላይ ማለት 160 በላይ ስቶሪስ አሉት ፎቅ 160 ፎቅ አዲስ አበባ ስንት ነው ረጅሙ በቅርብ ይመጣጭ 40 አለ 50 30 30 ነው ወይስ እንዴት ነው አይዶን 40 አለ ይሄ 160 ስቶሪስ ያሉት ናቸው ኤሌቬተሩ the longest travel distance in the world fast ይሆነ elevator ነው ያላቸው አንዳንዱ ዲቴል የሚናገራለ እጅግ አስገራሚ የሆነ ህንጻ ነው በጣም አስገራሚ የሰውን ጥበብ ስራ ማድነቅ ይቻላል እዚህ በስዕል እንኳን አይተው በአይን ደግሞ ሲታይ እጅግ አስገራሚ የሆነ ነው የሰውን ስራ ስናይ 1.5 billion dollar እስከ 5 አመት ፈጅቶ የተሰራ ነው አንድ ሪሶርስ ላይ እንዳየሁት እጅግ የሚገርም ነው ሪጂመንሳ እየቀጠነ እየቀጠነ ሄዶ ነው ባለማችን ትልቁ ደረጃ 160 ስቶሪ 160 ፎቅ ነው እቺ አዲስቱ ነው ኢየሩሳሌም አንዳንድ ሰዎች ሊያስቀምጡት ሞክረዋል በስዕል እቺ እንደ ሰንዱቅ የሆነችው ሳይዟ ወርዷም ቁመቷ መኩል የሆነች እንዲህ ብታስቀምጡት ኦልሞስት ከኖርዝ አሜሪካን ከግማሽ እስከ ግማሽ ማፑ ላይ እንደምታዩት ያህል ምሽፍናት እዚህ ብትወርድ ማለት ነው ርዝመቷ 1200 ምራፍ ነው በሌላ ነጋገር 1500 ማይልስ ነው ወይ በኢትዮጵያ ደግሞ በኪሎ ሜትር ስለምንቆጥር 2400 ኪሎ ሜትር ነው ስፋቱም ወርዱም ቁመቱም ስለዚህ አንድ ሰው ሲናገር ምን አለ በዚህ ከተማ ውስጥ 12 ፊት ከፍታ ያለው ቤት 12 ፊት ከፍታ ያለው ቤት ቢከኝ በአብዛኛው ቤቶች አሁን 9 ፊት 10 ፊት ነው ሪሰንትሊ የሚሰሩት 11 12 ሊኖሩ ይችላሉ እንደዚህ ሃይ ሲሊንግ ከሌለ በስተቀር 12 ፊት ያለው ቤት አፓርትመንት ደረጃ ቢሰራ
ወደ 600 ሺ ፎክ ስቶሪስ ነው የሚኖረው 600 ሺ የት ነው የምትኖረው አንተ አፓርትመንት 500 ምናምን ሺኛ ላይ ነው የምኖረው ታዲያ እንዴት ነው የምንሄደው ነው በጣም የሚገርማችሁ ኤሌቬተር ከዚህ ወደ ላይ ነው አይደለም የሚሄደው ከጎን ወደ ጎን የሚሄድ ኤሌቬተር አይታችኋል ምናልባት የለም እንግዲህ እና ከዚህኛው ጫፍ እዛኛው ጫፍ ለመሄድ ካለን እንግዲህ የሆነ ነገር መኖር አለበት ኦኬ ምናልባት እኛ ሞተን ስለምንነሳ ሞት የማይዘው ሊሚትድ ያልሆነ እንደ ኢየሱስ ክርስቶስ አካል ስለምንለብስ ኢየሱስ ከሞቶ ከተነሳ ወዲህ ይገባል አይደል በእያለብንበት እንደሱ ስለሆነ ብለን እንሄድ እንደሆነ አላቅም ከተማ ስለሆነች ግን እንደ ከተማ ኤሌቬተር ካለ እንግዲህ ወደ ጎን ከሰሜኑ ወደ ደቡቡ ከምስራቁ ወደ ምዕራፉ መኖር አለበት ልክ ወደ ላይም እንደምንሄድ ማለት ነው ወደ ላይም እንደምንሄድ ማለት ነው ይሄን ማሰብ ትችላላችሁ እና ሰዎች ይሄ ነገር ስለማይገባቸው ይሄ ሊትራል መስሏቸዋል እንዴ ሲምቦሊክ ነው የሚሏል ይሄ እኮ ምሳሌው እንደው ትልቅ ናት ለማለት ነው እንዴ ይሄማ ሲምቦሊክ ከተባለ እንግዲህ ራይ ላይ ስትመጡ ሁሉ ነገር ሲምቦል ካረጋችሁ በጣም አስቸጋሪ ነው በሰማይ ያለውም ዙፋን ملكت ነው እንጂ የለም ዙፋን ከተባለ አይደለም መስቀሉም ملكت ነው እንጂ የለም ከተባለ አይደለም ሰባቱም ቤተክርስቲያናት ሳምፕል ናቸው እንጂ የሉም ከተባሉ አይደለም እልፍ አላፍ መላእክቱም እንጂ ቁጥር ነው እንጂ የሉም ከተባሉ ከማንም ሊቆጥራቸው ማይችል ከነገድ ከቋንቋ የመጡት እሱም ደሞ እንዲው ኤግዛጀሬሽን ነው ምናምን ከተባለ ምን ነው የሚቀራው ነው ከራው አይውስ እኛ ምናምነው እያንዳንዱ ሊትራል እንደሆነ እዚህ እንደሚታየው በቃ ኢየሩሳሌም ከተማ ናት ካሁኗ ካለችው ከተማ በጣም ትበልጣለች ስፋቷ ተለክቷል ወርዱ ተለክቷል ሲምቦሊክ ሆነ ለምን ስፋቷም እንዴ ነው እንዴ ተለካየው ለካ ተብሎ ሜጀር ነው የተደረገው የሌለ ነገር ይለካል እንዴ አይለካም እና እውነተኛ ከተማ ናት ለመቀበል አስቸጋሪ የሆነ ነገር ስለሆነ ለማመን ስለሚያስቸግራቸው መንፈሳዊ ነገር አድርገውት ሲምቦሊክ ነው ይላሉ እስካሁንም እኛ ስንማር ከስንጀምርም እንደተነሳ ነው ሚለው ነው ብለን የተነሳ ነው እና 600 ሺህ ህንጻ ያለው ነው እናም ፖፑሌሽን ምን ያህል ሰው ይኖራል በሚል አይ ቲንክ ቢቢሲ ላይ ይመስለኛል በ2012 ላይ መሞከር ትችላላችሁ እስካሁን ያሉት የሰው ፖፑሌሽን የሞቱትንም ተቆጥሮ ማለት ነው ሰው በዚህ በምድር ላይ መኖር ከጀመረ እስከ 107 ቢሊዮን ድረስ ይደርሳሉ ብሎ ነው የሚያስቡት ያለን ማለት በህይወት ያለን ወደ 8 ቢሊዮን እየደረስን ነው አይደለም ያለነው ስለዚህ አንዳንድ የመጽሐፍ ቅዱስ ማስተማሪዎች አስዩ ማርገው ኢየሱስ ክርስቶስ እስኪመጣ ድረስ የሰው ቁጥር በመድር ላይ እንትን እንበለውና 100 ቢሊዮን ህዝብ ይኖራሉ በነገራችን ላይ ህፃናቱ በማጸን ውስጥም ሆኖ የጠፉትም ህፃናት ሆኖ የተወለዱትም ነፍስ ነው ሰው ኮንሰፕሽን ከተደረገ ጀምሮ ወደ እግዚአብሔር ይገባሉ በእግዚአብሔር አምሳል ላይ ተፈጠሩ ናቸውና በዚያ ጋር አሁን በአቦርሽን በጣም ብዙ ሚሊዮን ልጆች ነው የሚያልቁት የሚሞቱት የሚቀበሩት በእግዚአብሔር ዘንድ ግን ክቡር ናቸው ሰው ናቸው እና እናንተ የመጽሐፍ ቅዱስ አስተማሪዎች አይ ቲንክ ምናልባትም በሺው ዓመት ጊዜ ነው በተወሰነ ጊዜ ያድጋሉ ብሎ የሚናገሩ አሉ አንዳንዶች ደግሞ ከኢየሱስ ክርስቶስ እድሜ ይጀምራሉ የሚሉ አሉ የቱም ይሁን የቱም ግን ነፍሶች ናቸው እና ወደ አካላቸው ሲገቡ እግዚአብሔር ደግሞ የሚኖርበትን አካል ያስቀምጣል እና እነሱ ሁሉ በማጸኑ ላይ የጠፉትን ቆጣጥረው እስከ 100 ቢሊዮን ሰዎች ሊኖሩ ይችላሉ ይላሉ እና ኢየሱስ ሲናገር 100 ቢሊዮን ቢሆን አትሊስት 20% እንኳን ቢድን 20% ቢድን ስንት ቢሊዮን ነው የሚሆነው 20 ቢሊዮን ነው የሚሆነው ልክ ነው አይደል እና ለ20 ቢሊዮን ህዝብ ይበቃል ወይ አዲስቱ ኢየሩሳሌም እንግዲህ ባሰላች 600 ሺህ ስቶሪስ ካሉት በጣም ትልቅ ከተማ ናት ለእያንዳንዱ ከሚሰጠው ማለት ነው ጌታ ምን አለ በሄድ ይሻላቸው ልባቸው አይታወቅ በአባቴ ቤት አንዳንድ መኖሪያ አለ ጥቂት መኖሪያ አለ ምንድን ነው ያለው ብዙ እንዴ እግዚአብሔር ብዙ የሚለው ምንድን ነው ብዙ ነው እግዚአብሔር ብዙ የሚለው ብዙ ነው እንደምድር አሸዋ እንደዚህ ያረጋለው ያለ ጌታ ሰማያትን ሁሉ የፈጠረ ጌታ እሱ ነው አሁንስ እሱ ፈጥሮ የሚያኖረን ሲን ትልቁን ምድር ሐዋሳትን ምንድነው ከዋክብቱን ማላየነም እግዚአብሔር የፈጠረው ነው እኔ እንደውም ማስበው ለእያንዳንዱ ሰው በማጸኑስ ገና እግዚአብሔር ሰውን ሲሰራ የወንዴና የሴቴ ዘር ተገናኝተው ጽንስ ሲሆን እግዚአብሔር እዛ ቤት ያዘጋጀ ይመስለኛል ለዚህ ሰው ለዘላለም የሚኖርበት ቤት ሰው በመርጫውና በራሱ ፈቃድ ወደ ዘላለም ሞት ስለሚሄድ ነው እንጂ በቂ ስፍራ አዘጋጅቷል እግዚአብሔር።